ሱና መልቲሚዲያ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ود وندموچنا اهتوچ السلام عليكم ورحمة الله وبركاته يجيك سنة ملتي ميديا يمت التلالف اللاتشو ورمضان اتشر ملكتنات رمضان اتشين اندم التوقوت تقبادو ودمج الرشا وعقبابي لاين يعلنو الله بلون دهونا እንግዲህ እነኚህ መጨረሻ ቀናቶች ደግሞ ልዩ ቦታ አላቸው። አሽራል አዋኺር ተብሎ ይታወቃሉ። አሽራል አዋኺር ውስጥ ነው ለይለተል ቀድር ተገኛለች ተብሎ በሰፊው ተስፋ የሚደረገው። التمسوها في العشر الاواخر من رمضان يميل خبر الله وبل لا خبر التمسوها في السبع الاواخر من رمضان يا بخاري زغبانو በቀሪ 7 ቀናቶች ውስጥ ወይም በቀሪ 10 ቀናቶች ውስጥ እንድንፈልጋት ተመክረናል። ሌሊተል ቀድር ምን እንደሆነ ታውቃላችሁ። በቁርአን አላህ Subhanahu Wa Ta'ala ሌሊተል ቀድር خير من 1000 شهر ካንዲ ሺ ወር ትበልጣለች ብሏል። 1000 ወራት ኢባዳ ከማድረግ ጋራ ተመጣጣይናት። በዚህ ሌሊት ውስጥ ኢባዳ ማድረግ ዱዓውም አላህ እንደው ችሮታው ሊለግሰን ስለፈለገ የ85 ዓመት የ83 ዓመት እድሜ በአንድ ለሊት ውስጥ እንድናገኝ ወይም ደግሞ ሙባረክ የሆነች ለሊት አርጎ ሰጠን ማለት ነው። እና አንዘልናሁ ፊ ለይለቲ ሙባረካ እንደሚለው ቁርአን የወረደባት ለሊት ናት። ነብዩ ሰለላሁ ዐለይሂ ወሰለም አሽራ ለዋኺር የገባ ጊዜ ልዩ ልዩ የሆነ ትጋት ነበር የሚያሳዩት በዒባዳው ላይ። فقد ثبت في الصحيح ان النبي صلى الله عليه وسلم كان اذا دخل العشر الاواخر احيا الليل كله وايقظ اهله وجد وشد المئزر ليلتهم بملو ينقالو بيتسبوቻቸውንም ጭምር ይቀሰቅሳሉ በጣም ይበረታሉ ትጥቃቸውንም ጠበቅ ያደርጋሉ ይላል። ራሳቸውም ተነስተው ቤተሰቦቻቸውንም ቀስቀሰው ትጥቃቸውን አጥብቀው ወደ ዒባዳ የሚዞሩበት ወር ነበር። ሁሉ ጊዜ ማሽራ ለዋኺር ላይ ኢዕቲካፍ ያደርጋሉ። ኢዕቲካፍ ማለት መስጂድ ውስጥ ስብስብ ብሎ በተቻለ መጠን በዒባዳ ማሳለፍ ማለት ነው። አላህ በቁርአንም ኢዕቲካፍን ጠቁሞናል። ነብዩ ሰለላሁ ዐለይሂ ወሰለም በተግባራቸው ያደርጉ ነበር። ሳቸው ብቻ ሳይሆኑ ባለቤቶቻቸውም ጭምር ሴቶቹ በረመዳን ዓሽራ ለዋኺር ላይ አብረው ኢዕቲካፍ ያደርጉ እንደነበረ የሚያሳዩ በርካታ ሐዲሶች አሉ። ሰሃቦችም ይሻሙበታል። እንግዲህ ይሄ ሱና ሙተዋራሳ عن رسول الله صلى الله عليه وسلم والصحابة والسلف الصالحين كالله ملك تنيا كصحابوتنا كسلفوت يتكباب بلنو يمتا تلك سنانو الله يشالت سو قري روطن برا عامتون مولو ودا ودي دنيا في اللقاء ياساددنو استيجنا السرق اندمو الله يقرأ لننا سبسب بلن ودا مسجدو اجتاقلال بلن عبادة اياد الرقن لما سالف الموكر مسجدو اجو سنسب السب دمو የለመርነውን ወሬ የቢዝነሱን ወሬ ምናምኑን ይዘን መምጣት ሳይሆን ይሄ በጣም እኛን ከባተሪ የሚያረገንን ሞባይላችንንም ዘጋ አርገነው ግድ ከሆነ ደግሞ የተወሰኑ ወቅቶች ላይ ብቻ ከፍተን ሰዎችን ማነጋገር ይቻላል። ከዛ ውጭ ያለ ቁርአን በመቅራት ሶላት በመስገድ ዚክር በማድረግ ዱዓ በማድረግ ቀልባችንን የሚያጸዳ ከቆሻሻ የሚያጠራው የሆነ ነገር ላይ በጣም ትኩረት አድርገን እየሰራን ለናሳልፍ ይገባል። ይሄንን አሽር አዋኺር ላለው ይሄ ፍርሳ ነው መልካም አጋጣሚ ነው። ሁሉ ጊዜ አይደጋገምም ማለት እኛ ሁሉ ጊዜ ስለማንኖር አሁን ያገኘናትን ካልተሻማናት የመጨረሻው አመት ሆን ትችላለች። ረመዳኑም እንደዚሁና ይሄንን መልካም እድል በመልካም ስራ እናሳልፈው። ሌሊተል ቀድርንም እንፈልጋት። ሌሊተል ቀድር መፈለግ ማለት ሌላ ትርጉም የለውም። በዚህ በአሽራ ለዋኺር ውስጥ በተለይ በሌሊቶቹ ዒባዳ ላይ ተግተን ማሳለፍ ነው። ዒባዳ ላይ ያለን አጋጣሚያችን ሌሊት ከሆነች ዒባዳው በአንድ ሺህ ወር ነው የሚባዛልን። በጣም ትልቅ ትርፍ ነው።
ይሄን ትልቅ ትርፍ አጓጊ የሆነ ትርፍ ችላ ብለን እናሳልፈው አይገባም ላለሁ ለዛሬው እዚሁ ላይ እቋጫለሁ وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله سنة ملتي ميديا